ሰላም እንዴት ናችሁ የቻናል የቤተሰቦች? ለቻናሉ አዲስ የሆናችሁ ካላችሁ ቻናሉ ላይ የሚለቀቁ ቪዲዮዎች እንዲደርሷችሁ ቻናሉን ሰብስክራይብ አድርጉ እንዲሁም የደወል ምልክቷን ይምረጡ። ባለፈው የሰራሁት ቱቶሪያል ላይ በዱቤ ፐርቼዝ አድርገን ዱቤያችን ለቬንደሮቻችን ስንከፍል እንዴት ሪከርድ ማድረግ እንደምንችል አይተናል። ወይም ዱቤ ካለብን ዱቤያችን እንዴት ክሊር ማድረግ እንደምንችል ወይም ክሊር በመናደርግበት ጊዜ እንዴት ፒችትሪ ላይ መመዝገብ እንደምንችል አይተናል። ዛሬ የምናየው ፐርቼዝ ኦን ካሽ ይሆናል ማለት ነው። ፐርቼዝ ኦን ካሽ ወይም በካሽ በጥሬ ገንዘብ ግዢ በመንፈጽምበት ጊዜ ግዢያችን ፒችትሪ ላይ እንዴት ሪከርድ ማድረግ እንችላለን ወይም ጆርናላይዝ ማድረግ እንችላለን የሚለውን ነው የምናየው። ቀጥታ ለመመዝገብ ታስክ ላይ ሄደን ፔመንትን ነው የምንመርጠው። ፔመንትን አይተናል ባለፈው። ግን ያየነው ምንድነው ዱቤ ካለብን ዱቤያችን እንዴት ክሊር እናደርጋለን ወይም ዱቤያችን ስንከፍል እንዴት ሪከርድ ማድረግ እንችላለን የሚለውን ነው ያየነው። ለዛ ፐርፐዝ እዚህ ጋር ሁለት ዊንዶዎች አይተናል፣ ታቦች አይተናል። አፕላይ ቱ ኢንቮይስ እና አፕላይ ቱ ኤክስፔንስ። አፕላይ ቱ ኢንቮይስ ላይ ባለፈው የሰራ ነው ነው አፕላይ ቱ ኢንቮይስ ላይ የምንመዘገበው ምንድን ነው? ዱቤ ካለብን ዱቤውን በምንከፍልበት ጊዜ አፕላይ ቱ ኢንቮይስ ላይ እንመዘግባለን። አፕላይ ቱ ኤክስፔንስ ላይ ግን አዲስ ግዢ በካሽ ወይም በጥሬ ገንዘብ ግዢ ስናካሄድ ያን ግዢ ሪከርድ ለማድረግ ወይም ጆርናላይዝ ለማድረግ የምንጠቀምበት ዊንዶ ነው። ሌላው እዚህ ላይ የምናያቸው ኤሌመንቶች ግን ተመሳሳይ ናቸው። ቼክ ነምበር የሚል አለ። ቼክ ልንጠቀም እንችላለን። ቼክ ከተጠቀም ክፍያው ሲከፈል ወይም ግዢው ሲፈጸም እዚህ ጋ ቼክ ነምበር እንጽፋለን ማለት ነው። በቼክ ካልሆነ በካሽ ከሆነ እዚህ ጋ ሪፈረንሱን እንጽፋለን ማለት ነው። ትራንዛክሽን ዴቱን እዚህ ጋ ሴሌክት እናደርጋለን። ቬንደሩን እዚህ ጋ እንመርጣለን ማለት ነው። ለዚህ ረዳን ዘንድ ሁለት ትራንዛክሽኖች እናያለን። ፐርቼዝ ኦን ካሽ ይላል። እዚህ ጋ ሁለት ትራንዛክሽኖች አሉ። ጁላይ 26 ላይ በቼክ ነምበር 001243 ሁለት እንትኖች አይተሞች ፐርቼዝ አድርገናል። ሶፕ እና ብስኩት። ሶፕ ወደ 30 ካርቶን፣ ብስኩት ወደ 20 ከሳፕላየራችን ወይም የገዛንበት ድርጅት ሸዋ ሱፐር ማርኬት ነው። ሁለተኛው ዕለት ስንሄድ ጁላይ 26 በቼክ ነምበር 12344 ሄር ፓራፊን ገዝተናል። ብዛት 50 ከቤቲ ትሬዲንግ። ስለዚህ እነዚህ ሁለት ትራንዛክሽኖች እዚህ ጋር መዝግበን ፕራክቲካሊ እናያለን ማለት ነው። የመጀመሪያው ከሸዋ ሱፐር ማርኬት ነው የገዛ ነው። ሸዋ ሱፐር ማርኬትን ሴሌክት እናደርጋለን። ሴሌክት ስናደርግ አፕላይ ቱ ኢንቮይስ ነው አክቲቭ የሚሆነው፣ ምክንያቱም ከሸዋ ሱፐር ማርኬት ከዚህ በፊት የገዛ ናቸው አይተሞች ነበሩ በዱቤ ማለት ነው። ዱቤውን ግን አልከፈልንም ማለት ነው። እነዚህ ሁለቱን ዱቤዎች እነዚህ በዱቤ የገዛናቸውን ዱቤውን ከከፈልን ግን አፕላይ ቱ ኢንቮይስ አክቲቭ አይሆንም፣ ኢንአክቲቭ ነው የሆነው። ቀጥታ አፕላይ ቱ ኤክስፔንስ ነው አክቲቭ የሚሆንልን የነበረ ማለት ነው። ስለዚህ ሁለት ያልከፈልናቸው እንትኖች አሉ ማለት ነው። ስለዚህ ግዢውን ለመመዝገብ እዚህ አፕላይ ቱ ኤክስፔንስ ላይ ክሊክ ሳደርግ ይሄኛው ሀይድ ይሆናል። ኦኬ፣ ቼክ ነምበሩን እንጻፍ። F001243 ነው ቼክ ነምበራችን። ትራንዛክሽን ዴታችን ደግሞ በ26 ነው፣ ጁላይ 26 የገዛ ነው። አይተም እዚህ ጋር እንሄዳለን። አይተማችን አንደኛው ሶፕ ነው። ሶፕ እንመርጣለን። ብዛት አይ ቲንክ ብዛት ስንት ነው? 30 ይመስለኛል። ብዛት 30 እዚህ ጋር 30 እናስቀምጣለን። ከዛ ዩኒት ፕራይሱን ራሱ ነው የሚያመጣልን፣ ማለት ከዚህ በፊት የገዛንበትን ዩኒት ፕራይስ ነው የሚያመጣልን። ዩኒት ፕራይሱን ማስተካከል ካለብን ማለት አሁን አክቹዋሊ የገዛንበት ዋጋ ከዚህ ከ400 የተለየ ከሆነ ያን አማውንት እናስቀምጣለን። ይህን ባይ ዘ ወይ ከኢንቨንተሪ ስንመዘግብ ኮስት ፕራይስ ላይ ያስቀመጥ ነው እንትን ነው የሚያመጣልን። ስለዚህ እንትኑ ፕራይሱ ካልተቀየረ እዚህ ጋር መጻፍ አይጠበቅብንም፣ ያለውን እንወስዳለን። ከተቀየረ ግን የተቀየረውን ከጨመረ የጨመረውን ከቀነሰ የቀነሰውን እናስቀምጣለን ማለት ነው። ሁለተኛው ምንድን ነው? ብስኩት ነው። ብስኩትን እንመርጣለን። አሁን ብስኩትም 20 ነው ኳንቲቲው።
የዚህንም አባስቱ ያስቀምጥልናል። ያንዱ ስኩት ዋጋ 200 ነው። ያንዱ ካርቱን በሃያና አባዝ ያባዛን ያስቀምጥልናል። ከዛ እዚህ የሁለቱን ድምር እዚህ ያስቀምጣ 16000 ማለት ነው። ለዚህ ግዢ ያወጣ ነው ወይም ለ ሹዋ ሱፐርማርኬት የከፈል ነው ማለት ነው። ጆርናሉ ማየት እንችላለን። ቀጣ ጆርናል ላይ ስንሄድ ዴቪድ ሁለቱን አይተሞች ያመጣልና 1145 1145 ሶፕ ኤንድ ብስኩት ሁለቱም ምንድናቸው? ኢንቨንተሪ ናቸው። ኢንቨንተሪ ላይ ያስቀምጠናል ማለት ኢንቨንተሪያችን በ12000 በ4000 ተቀላላ በ16000 ይጨምራል ማለት ነው። ካሻችን ደግሞ ስለከፈል በ16000 ቀንሳ ለዛ ነው ክሬዲት ያስቀምጠው የኛው ዴቪድ ያስቀምጠው ማለት ነው። ኦኬ ይህን ትራንዛክሽን መዝግበን ጨርሰናል። ሴቭን የሚለውን እንመርጣለን ማለት ነው። ወደ ሁለተኛው ትራንዛክሽን ስንሄድ ቼክ ነምበሩ እዛው ተከታታይ ስለሆነ ቼክ ነምበሩ እነዚህ ጋር ባንድ ይጨምርልኛል። ስለዚህ ቮይድ ካላር የተደረገ ነገር ከሌለ የሚቀጥለውን ቼክ ነምበር ስለምንጠቅም ቼክ ነምበሩ ተመሳሳይ ነው። ስለዚህ ራሱ አዳርጎልኛል። 43 ነበር 44 አደረገም። ቀኑ ተመሳሳይ ነው። ቀኑ ተመሳሳይ ስለሆነ መቀየር አይጠበቅብንም። ቀጥታ ሄር ፓራፊን የገዛ ነው ከማን ነው? ከቤቲ ነው። እዚህ ጋር ቤቲን እንመርጣለን። ቤቲ ትሬዲንግ አሁንም ቤቲ ትሬዲንግ ላይ ያልከፈልነው ዱቪ ያለብን ወደ 4300። ስለዚህ አፕላይ ቱ ኢንቨስትን አክቲቭ ያደርግብናል። እኛ ቀጥታ ግን ይህን ክፍያም ዱቪ ክሊር ማድረግ ሳይሆን ወይም ለዱቪው አይደለም ክፍያ ከፈልነው ግዥ ነው የፈጸምነው። ስለዚህ አፕላይ ቱ ኤክስፔንስ ላይ እንሄድና ሄር ፓራፊን እንመርጣለን ማለት ነው። ብዛቱ 50 ነው። እዚህ ጋር 50 እናስቀምጣለን። 50 ያባዛል። የዩኒት ፕራይሱ 50 የሄር ፓራፊኑ 20 ነው። 20 ሲባዛ 50 1000 እዚህ ጋር 1000 ያስቀምጥልኛል። የዚህንም ጆርናል ማየት እችላለሁ። ጆርናል ላይ ክሊክ ሳደርግ ዴቪት ላይ ያለው እንደምታዩት 1145 ኢንቨንተሪ ነው ወይም ሄር ፓራፊን ኢንቨንተሪያችን ላይ ይጨመራል። ክሬዲታችን ካሽ ነው ያው ክፍያ ስለፈጸምን። ኦኬ ሴቭ እንለዋለን። የመዘገብናቸውን ትራንዛክሽኖች ሊስት ውስጥ ገብተን ማግኘት እንችላለን። እዚህ ጋር ወደ አራት ትራንዛክሽኖች አሉ። ሁለቱ ትራንዛክሽኖች 41 እና 42 ከዚህ በፊት በባለፈው ቪዲዮ ላይ የሰራናቸው ናቸው። እነዚህ ማለት ዱቤ ክፍያ የከፈልናቸው ማለት ነው። ዱቤ ነበረብን። ዱቤያችን ስንከፍል 4000 ብር ከፍለን ነበረ፣ ሌላ 2000 ብር ከፍለን ነበረ። እነዚህን እንትኖች እዚህ ጋር ያሳየኛል። ምክንያቱም ፔመንቱ እንደሆነ ላይ ነው ሁለቱንም የመዘገብኩት ማለት ነው። ዛሬ የሰራነው ግን 43 እና 44 ነው። 43ን ብንከፍት የምናገኘው ቅድም የመዘገብነውን ትራንዛክሽን ይሆናል። ይህ ትራንዛክሽን ላይ የኳንቲቲ የጂኤል አካውንት የአማውንት ወይም የዴት ሊሆን ይችላል ወይ ቼክ ነምበር ስህተት ካለ እዚህ ጋር ማስተካከል እንችላለን። ቶታሊ ትራንዛክሽኑ ደግሞ የተሳሳተ ከሆነ ዲሌት ማድረግ እንችላለን ማለት ነው። ኦኬ ሊስት እንደገና ብገባ አሁን የማገኘው እነዚያውን ትራንዛክሽን ነው። ሁለተኛውን ብናየው ሄር ፓራፊን ይህም ችግር ካለበት ማስተካከል እንችላለን ማለት ነው። ኦኬ ቀጥታ የመዘገብነውን በሪፖርት ፎርም ማየት ከፈለግ ሪፖርት ላይ እንሄድና አካውንት ሪሲቬብል የሰራነው ካሽ ዲስፐርስመንት ሶሪ ሪፖርት እንሄድና አካውንት ፔብል የመዘገብነው ክፍያን ነው ፔመንትን ነው። ስለዚህ ካሽ ዲስፐርስመንት ጆርናል ላይ ነው የምናገኘው። ካሽ ዲስፐርስመንት ጆርናል ላይ ደብል ክሊክ ሳደርግ አራቱንም ትራንዛክሽኖች ያመጣልኛል። ሁለቱ ትራንዛክሽኖች የባለፈው ቪዲዮ ላይ የሰራናቸው ናቸው። ሁለቱ ትራንዛክሽኖች ደግሞ ዛሬ የሰራና ነው። እዚህ ጋር እንደምታዩት የዱቤ ክፍያ ስለሆነ እነዚህ ሁለቱ ባለፈው እየሰራ ናቸው። ዱቤያችን ዱቤ ክፍያ አካውንት ፔብላችን ቀነሰ፣ ካሻችን ቀነሰ። ፕላስ ኢንቮይሱን ራሱ ያሳይ በ0091 የተመዘገበ ዱቤ ነው ከፍለን የነበረ። ሁለተኛው ጋር ስንሄድ 0094 የተመዘገበ ዱቤ ነው የከፈል ነው። እዚህ ጋር አካውንት ፔብል ይቀንሳል፣ ካሽ ይቀንሳል ማለት ነው። ዴቢት ክሬዲት ላይ ዴቢት ላይ አካውንት ፔብል ነው ያለው፣ ክሬዲት ላይ ካሽ ስለሆነ ማለት ነው። ዛሬ የሰራ ነው ሁለቱን ነው። በቼክ ነምበር 001243 ሁለት አይተሞች ገዝተናል፣ ሶፕ እና ብስኩት። ኢንቨንተሪ ላይ ይቀመጣሉ ማለት ነው። ካሻችን በሁለቱ አማውንት የሁለቱ አማውንት ድምር እንትን ይላል ማለት ነው፣ ይቀንሳል ማለት ነው። ሁለተኛውም ትራንዛክሽን ስንሄድ 001244 ሄር ፓራፊን ነበር የገዛ ነው ከቢቲ ትሬዲንግ። ቶታል አማውንቱ 1000 ብር ነው፣ እዚህ ጋር ያሳየናል ማለት ነው። ኦኬ ጊዜያችሁን ሰጣችሁን ስለተከታተላችሁን በጣም አመሰግናለሁ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።